አሁን ያስተማርከ ያለው በጎን የምትናገራቸው ነገሮች አሉ። አሁን ስለ ሰላት እናገራለሁ ብለሃል። ስለ ሰላት ስታስተምር ሌላ ሙስሊሙ ከሰላት የሚያወጣ ነገር ትናገራለህ ወይስ እንዴት ነው? በመልኩ ነው የሚወጣው? ሙስሊሙ በሚያወጡልኝ መልኩ ነው ምንድን መሰለህ? በመጀመሪያ አሁን ማውቆሙን መዘግበት ይዘዋለሁ። ምኑን? ያንን ሀዲስ ነው። እሺ መዘግበት ከያዝኩ በኋላ ምንድን ነው የሚገኘው? አንደኛው ነገር አሁን እኔ ማለት ነው ዞሬ ዞሬ ማስተምርበት አላማ እስካሁን ምን ተደርጓል? ከይር ነገር እንጂ ከሰይር ውጭ እኔ ከይር ነገር ለሙስሊሙ ከይር ነገር እየሰራውም ነው መጥፎም ነገር እየሰራውም ነው። እሺ ምሳሌ ምን ማለት አላስቀራውትም። ግን ምሳሌ ምን ድግምት የምሰራበት ዋናው ጉዳይ መጥፎ ነገር ማለት ነው። ድግምት ስሰራ እርዳታ የሚጠይቁትን ልጆች ያለ መረጃ ያለ ድጋፍ ደብዳቤ የሚጠይቁትን ልጆች ምን አይነት እርዳታ ተቸግሮ ማለት ነው ህጻናቶች አይ እንዲ በቃ ተቸጋሪ ሰዎች ወጣቶች ህጻናት ምን ጭምር ነው ሙስሊሞች እርዳታ የሚጠይቁትን ድግምት እንደዚህ ይሰራባቸዋል። ማን ነው የሚሰራባቸው? እንዴት አድርገህ ማለትም ድግምቱን መሰራው እንደ ኤክስ ምልክት ኦላ ያን ምልክት እንድነን የምሰራላቸው አንደኛው ነገር ሶይ ያኛው ሶየ እዛ ፈታያቸው ቋንቋው ኦሮሚኛ ነው። እኔ ግን በአማርኛ እጽፍለታለሁ። አማርኛ ማይችል ከሆነ እሺ ማለት ምን ብዬ የምጽፍለት በአማርኛ ልጁ ተቸጋሪ ቢሆንም ግን ያለ ድጋፍ ድብዳቤ እርዳታ ለመጠየቅ መጥቷል። አንድ ጋር ምንድን ነው የምትፈል ልጁ ሌባ ነው። ሁለት ሶስተኛ ደግሞ ልጁ አውቆ እያጭበረበረ በስራ ላይ ይውላል። በእርዳታ ጥያቄ ለማን ይሄን የምጽፈው? ይህን በምን እንደምጽፈው ማለት በከለር ነው። የምን ከለር? ከዛ ይሄ ምን ተባለ? እንደዚህ አርግ ድግምት ምናምን ብሎ ይጣፋ ድግምት ተጠቅመህ በስራ ላይ ያው እሱ ይላል። ማን ነው ሰርፋኒ አቦል? እሱን ይሄን ያስተማረ? አዎ። ብዕሩን ሳይሰጠህ ማን ነው? ሀ? ብዕሩን ቀለሙን የሰጠህ ማን ነው? ቀለሙን የሰጠኝ ካለር ገብቻለሁ። የት አለ አሁን? አሁን ጠፋ። ተማሪ ነህ አንተ? አዎ። ታዲያ እንዴት ትምህርትህን ጥለህ ወደ ስራ ለምን? አይ ትምህርት ጥራት ችግር ስላለ በዛ ዙሪያ አንተ ሁለት ሳምንት እኮ አይደለም ኢትዮጵያን በሙሉ አዳርሰሃል አይደል? ይሄን ሁሉ መቼ ነው የሰራሁት? አይደል በሁለት ሳምንት? አዎ ወደዚህ ነው የመጣሁት። አይደለም እኔ ያልኩት የሁሉ የሰራሁት እንትን እያደረኩ ነው የሰራሁት። ምን በክረምት ክረምት እየዞርኩ ምናምን በሁለት ሺህ አንድ እኮ ነው። ሁለት ሺህ አንድ አሁን ስንት አመት ነው ማለት ነው? አሁን 14 አይ ስራ ከጀመርኩ ሁለት ሺህ አንድ ጀመረ። ናፌ ሁለት ከመጣ ሁለተኛ ቀን ነው። ሁለተኛ ቀን አንተ ራስህ ድግምት መስራት ትችላለህ ማለት ነው? አሁን ከዚህ አሁን ራስህ ድግምት ስራበት ይባል። እኔ አንድ ሰው ድግምት ስራ አንድ ሰው ለድግምት ስራ ይባል መስራት ይችላል። ይሄ ምን እንደሚያሳየው ይሄ ይሄ ከለሩ ምኑ የተሰማመረው? ወደዚህ አዙር እናሳየው። ይሄ ማለት ከየት መነሻው የት ነው? ባሰው ለማለት መነሻው እሱ መነሻው ትሰማ። እሺ ከሱ ማን ናት እሷ መነሻ? ወናጎ ከሱ ቦታ ተነሳ አንተ። እሺ ከዛሳ? ከወናጎ ቀጥሎ ዲላ። እሺ ከዲላ እስኪ በሰላሳ ይርጋ ጨፌ ከዲላ ወዴት ነው? ከዲላ ከዲላ ወናጎ ወናጎ እርጋ ጨፌ ነው። ወደ ታች ወደ ታች ወናጎ ዲላ ከወናጎ እርጋ ጨፌ እንደገና። እሺ ከዛም በኋላ አልከስቶ እሺ ከዛም ቀበት ዳሎቻ ቀበት ዳሎቻ ከዳሎቻ
ሳውላ ያሳየ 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 አዋሳ ይርጋለም ማቂ ወንዶገነት ሞያሌ እሺ ሞያሌ እሺ ከሞያሌ በኋላ ያቤሎ እሺ ያቤሎ ወደዛ የመጣው ያለ እንዴ ለባው ቡሌ ቡሌ ማለት የት ነው አማራ ክልል ነው ደቡብ ነው የት ነው ይላል እሺ ይሄ ሳከላ ያረንጓዴው መስመር ከላይ ያለው ወር ላይ እሱ አሶሳ መስመር ከቡሌ እንትን ከቡሌ ከቡሌ ቀጥታ ይልኩት ከቡሌ ቀጥታ ይልኩት ወደ ሲሚባል ከዲላ አልፋ ገራ ማርያም ከቡሌ ከቡሌ ዘላቂ ያለ ደቡሌ ከቡሌ ዘላቂ ያለ ከቡሌ ዲላ ገራ ማርያም ከቡሌ ዲላ አዎ ዲላ ገራ ማርያም ከገራ ማርያም ጠለቀቱ ከጠለለቁ እሺ አልፈ ቀርጫ ከቀርጫ ገርባ ከገርባ ሶያማ ጉጂ ማለት እሺ ከሶያማ በኋላ ካራት ደረሴ ጊዶሌ ሸለሜላ ኦላሸሌ 45 አዲስ አበባ ነቀም አሶሳ እሺ ዲቢ ደምቢዶሎ እሺ ዳምቤላ ጎሬ መቱ እሺ ጠደሌ ተመልሶ ነቀም እሺ ጅማ እሺ ተመልሶ ወደ አዲስ አበባ ሐረር ድሬዳዋ ሐራሚሌ አሰቦት እሺ ሜሶ አረማያ ወደ ኋላ ተመልሽ እሺ አረማያ ካሩኩ ወደ ካሰሱ ወደ አስጥሮ ማለት ነው ለምን ወደ ኋላ የምትመለሰው አይ ማለትም አረማያ አልፌ ስለመጣ ጭሮ ላይ ሰርታ አው ስንት ቀን ነው ያደርኩ ከጭሮ በኋላ ስንት መስጊድ አለ ጭሮ ስንት መስጊድ አለ ሁለት መስጊድ የገባው የትኛው ነው የት ጋር ያለው የሆነ በቀይ ምናራ መሰል የተሰራውና ከመናሪያው ላይ ይታገለ ያለው እሺ ከጭሮ በኋላ አልፈ ወደ አሳይ ከጭሮ በኋላ አልፈ ወደ እንትን መስመር ገባው አዳማ አዳማ አሰንዳ ቦቆጂ አሳሳ አሳሳ አሽካባ አሳሳ ቆሳሳ ለታይ አሳሳ ስንት መስጊድ ነው አለ ሁለት መስጊድ ያየሁት ማናማ ማናማ መድረሳውና አዲስ ይስተዋል መድረሳ ትልቁ ትልቁ አዲስ ማለት ማን ነው እዛ ሼኹ እዛ ነው አላባቸው ሼኹ ከሃር ነው እዛ ያገኘው ብር ነው ወጥቷል ነው ሻሸመኔ ታ ሻሸመኔ ዘዋን መስጊድ ዘሮ ሰባት መስጊድ ወደ በቆጂ ምናምን ሳልያርከም እጃለሁ በቆጂሳ በቆጂ የሆነ አንድ መስጊድ አለ ማ ይባላል ምን አላቀውም እሺ ገና ስትገባ የሆነ ሱቅ አለ እሺ ማታ ብሎ መሃሉ ላይ ባብ በር ማለት ለመስጊድ ባብ ባብ ሚላል ከዛሳ መስጊድ ምታድረው ምና እንዴት ነው መስጊድ ነው ምታድረው በግል ቤት ይሄ ሁሉ ስትዞር ይሄ ሁሉ ስትዞር እ ምሳሌ በቆጂ ታጣ በቆጂ ታውቃ ማና ታደረ ስሙ አሚን ይባላል ሰውየው እሺ እንዴት አደርክልታ አይ ማለት በቆጂ እንደዚህ ዳዋ ሳደርግላቸው አሚን ይገኝ ይችላል ከዛ ሳ ወደ ባሌ ወደ ጎባ ምና ማለት ወደ አንተን በኋላ ከተሽመኛ አዲስ አበባ ቢየ አዲስ አበባ ይላ ነው እሺ አገሬ ጋባ እሺ ትምህርት ጥራት ችግር አለ በቃ ትምህርት እየተማርኩ ነበር ትምህርት ጥራት ችግር አለ ሲባልም ይልቅም በነቀምት የቲሞስ ጉዳይ ቢየ እሺ ያልፈጅ ወላ ጀልባጣ ነው ቢየ ወጣው ለዛ ጉዳይ ለነቀምት እሺ ሶጣ ታምበደ ሲባል መጀመሪያ ለመረዳት ነው ሄድከው ለመርዳት ለመረዳት እሺ ከ እዛ በኋላ ገራ ማርያም ገብቼ ከገራ ማርያም አዲስ አበባ ነቀምት መጣሁ እሺ አዲስ አበባ ነቀምት ስገባ ታገደ ዝግጅት ሲባል እኔ በሁለት ሳምንት ትምህርት ተዘጋ ለቀጥታ እዴቱ ከነቀምት ግቢ ተገባ እሺ ግቢ ነቀምት ከተማ ከተማ ነቀምት አዲስ አበባ ከአዲስ አበባ በኋላ ከነቀምት አዲስ አበባ ግቢ ተገባ በኋላ ደብረ ዘይት ገባ እሺ ከሶስቱ ሞጆ አዳማ ከሞጆ አዳማ በኋላ ደግሞ ከአዳማ ባሌ ሮቤ ዶዶላ ላይ ገብቼ ከዛ ባሌ ሮቤ ቀጥታ እሺ ይሄ ሁሉ በካምፕሌት ብቻ ነው የምትንቀሳቀሰው ከኋላ በባንክ በመናምን ላንተ የሚረዳል ይሄ ሁሉ አሁን ቦታ ስትዞር ብዙ ብር ነው የሚያስፈልገው በካምፕሌት ከመሸጠው ብር ብቻ ነው ወይስ ሌላ የሚላክልህ
ሚላክ ልብር የለም ከነሱ ካላኩ ሰዎች ካላኩ ሰዎች ሚላክ ምንም የለም ዋሽታላው አይ እነሱ ሚላክልኝ የለም ስለ እንካለ ካልልኝ ነው ማለት ሳይዋል አገሬ ስገባ ነው የሚሰጡ ብዙ ብር ሰጥዋል ስትሄድ መንቀሳቀሻ ታደርጉ አነስተኛ ነው ስለ ምን ያክል ብር ሰጥዋል እሺ ለእናትህ ሳ ለእናቴ አይሰጠውም ለእናቴ ሊሰጧት ወንጌላዊ እሺ ይሄን ካርታ ሲምንት ነው አሳየነስ ያንዳንዱ ምንድን ነው የሚያስረዳው ወደዚህ ያዞር ነው ይሄ ካርታ ነው ወጣ የዞኑ ካርታ በመሆኑ ይሄ ማዞን ይሄ መጀመሪያው ላይ ላይ ተጻፈው ምዕራብ ወለጋ እሺ ምዕራብ ወለጋ እንደም ወለጋ ምዕራብ አማራ ዌስት ምዕራብ አርሲ እሺ እስኪ ምንድን ታዲያ ለምን እንደይሳልካቸው እሱ ቦታ ላይ ሳልካቸው ማለትም ምዕራብ ወለጋ ማለት እንዴት አያት እንዳነሳል? አይ ማለትም ከበደሌ ስለቀረጽኩ ምን ነው? በደሌ እንዴት ብለቀረጽኩ? ማለትም እንትም ቢሮ አድርገው ቢሮ አላችሁ? ዘይቆም እንደዛ ላይ አሁን እኔም ተነሳው እንትም ማለት ነው። የምታነሳው ፋርታ ዋና ዋና ወጥ ናቸው። ዋና አቀማመጥ መስክፍል ነው። እነዚህ ምራብ ወለጋን እና ምስራቅ ወለጋን እና ኢዩአ ባወራን እንዳለ ካለ ማለት ነው። ዲጄሳ ወንድም እሺ ካርታን ነው ተውስጥ ይባላል። እሺ ለምን ምን ያሳየሉ መቀረጻቸው ለምን አስፈልገ እዚህ ጋር? ምን ስለሆነ ነው የተቀረጸው? የዞኑ ሰው ተለጣፋ በዞኑ ነው። አይ አሁን ችግር ያጋጠም ብዙናም ነገር ስል ነበር አይደል? ችግር ያጋጠመኝም አለ። እነዚህ አሁን ወረዳን ፖለቲካም ለማጣጣ ማለት ነው። ችግር ያጋጠመኝም ቢሆን ወረዳም ለማወቅም ነው። ለምሳሌ ፖለቲካ አው ለምሳሌ ግንቢ ችግር አጋጥሞኛል። ምን አጋጠመ ግንቢ ላይ? ግንቢ አንተ ምን ልትሆን ነው? ሀዲስ ምታስተላልፈው ወይስ እንደዚህ ያስተላልፍ ለምትዞር አለ በማለት ነው ችግር ሙሲ ላይ ገጠመኝ። አልገረፉም ምናምን የሌላ አታጠቅም ዝም ብሎ ይሄን ብሎ አባረሩ። አው እሺ ቀጣዩ ሳ ምንድን ነው? ነቀምቴ በርፈውኛ አለ። የት ነው ነቀምቴ? ማን አካባቢ ነው? ያን ግድም ሙሲባ ጋጣው ነው ስለ ነው ስለ ምን ተመረመረ ያለ ነው ካሜራ እንዳይገባባችሁ